عفوي مريتك وحس كرتي متري بيتك حسوك حضاري ترمسو. سلام زخباركم إرتراوانين فتوتن دقى بإنترنت أو يوتيوبن كالي مرخف بزهانن أو إرترا أو أفريكان أب ما كلام رانكا بإرسات نمدبات ألنا ميديا تكاتا ترزلهم كابزي كاب هاجر كندا أب سفالة لقرنا عتم زلو مسارحتن أبالاتن ألنا ميديا تيفي زخبر سلام تانا إبزهاكم أبزنا إلو معالتي حزركم قريبا دلغو أهرستي نحنان تغارون نزبليو إزي أهرستي زي تاريخاوي أهرستي بمخانو أبستفالة لإواناتون إنات حدسن إنات ولعن كخيز قبقو أزيو مس ناي مسعي ولدو تات أساسي رزغيت سلزغوني نفس وكف تخطات علي بصمنا كسمعون نتزحلفة تاريخاوي كونتات بعمق تنتينا أب نقرب لزلنا جزية نايكلتي هزبتات إرتراوين تقارون إزي تاريخ وإزي حجز الله كونتات نغلتينا بحبار تسألوا الناس اللي زغنة بصمنا خطكاتات الو أقدم بتحتنا خزخ آخر دلي إزي نايلومي قداي أيكونن إزي زمدنا نايكلتي هزبتات نوح سرت زلوه بفلاي كاني كاب مجمار برتاو قلسي هزب ارتران مجمار برتاو قلسي هزب تقرأين تزامي دو زرين ناي نوح متأسسار زلوه ادني تتحيز زغده ناي كلتي هزبتات حدنت زفوت ارو عواتات استمغير نيا مخنن بزي اقات امزي كغلس دلي حجي ازي تاريخ زي ابقال اقال اوانات ناتشار عرفة خيد كم سنحة كن ريسا حنا قدايو بغلتي وقنات انتقونا تاريخ كل قزية حادة دا عمبر كلتان سلسان تاريخات سلزير لغو نتحادة نصر زخونا تاريخ أكايدان أمساسان كم مطوو خيقالس ازي تاريخاوي أمساس ازي ازي نايلو مزول لغولدو منال بات بزانتا كسمعو كولو كابستفالا ليزمس چنافر كسولو خمزغل اتنفاسات تسليغ آني ما أزون خطم زو خمزغل ازي تجبت حكيو جن كمزي حجي حزب تقرأي نمبل أربعان حمشتن عمت نمزكار برطاق أزر كهدو دمو حزب وعلات ازي بعلات زي سرت سلزلون أما ساس أنا ازي بعلات زي أنوسو كف كرنعت نايزي سبع على اللو اوانات بزمول كتوم حلفتي بزمول كتوم ناي سفل على خبابيتات ام حادر تسلس تقلسي ابو آتي عانزو صغلو زغوني هون نقر يبلين قل ندحريت ملس كبل ام جمار برتاو قلسي هزب تقراي مس حاو هزب ارترا بحبار زستو عزي مخانون ابتس حلفي نتي اب ايتيب ازي نباري مغزاتاو سرعات حنسابن حوارون نمدمساس كلتي هزبتات بحبار كم زمكتن بزاقة عمزي كم مأتو خقل صحو دلي ازي من هالبات كابشحين شاعة تميزي سبعان اربعتن عمت مرد قساب حجي توسيدو زور لو قزيين اربعان حمشتن عمتات كالي لا يقولن اوش تزي اربعان حمشتن عمتات فري زور لو من اسي كا كساب كندي مخانون نزي تاريخ زخا كم ناتو تاريخ غير خفلتو ازي اقا داسيو نحنا كم حزب ارترا ابشعن شعاته بيتن سسان حادن عمتا مرد برطاو قال سغنجي مركول لنا اندقنا ون ابشعن شعاته بيتن سبعان عمتا مرد حزب او حيلتا تحارن تي ارترا خمسرات كولو اتي زنبرا الرأي ويت زنبرا نا حزب ارترا نا حزب تقرأين نقول بتنان حباراوي چكوانان حباراو مقزاتن بحباراو قال سترايق سعر سلزلو حزب تقرأيون لك نمسولون لك ان خبرتاتون ابستر على لوكزي مس حزب ارترا بحبارته وعيزو يتي درما زغون عواتات كم استمزغبه بزا اغات امزي دغي مدغغي مخول صدلي اوشت زحلفين اي برتاو قالسي كابش عند شعته ميتن سبعا اربعة عام تمرت ممسرات ودب حزب ويان حارنا تغراي كساب مودا تفصامي شعند شعته ميتن تسعا حدن متاونا بعدس ابابا زنبره غعزو كبلتا كما كم زنبره ننا تو مزاقبت اللوه بزغونه كنت ابزك حصر زلي كنت هيجي
ክልቲኡ ህዝብታት ብሓባር ነቲ ናይ ሓባር ፀላኢ ስዒሮሞ። እዚ ታሪክ ዝሰነዶ ስለ ዝኾነ ዝኾነ ይኹን መንግስቲ ወይ ዝኾነ ይኹን መራሒ ወይ ዝኾነ ይኹን ዝመፅእ ኣብ ዝተፈላለየ እዋን ዝግለፅ ሓደሓደ ተሪኦታት ክቕይሮ ኣይክእልን እዩ። ኣብ ከምዚ ዝኣመሰለ ጉዳይ ምናልባት ሕጂ እዚ ዘለዎሎዶ ብገለገለ ኣብ ዝተፈላለየ እዋን ንሕና ኢና ከምዚ በርኪትና ንንሳቶም ከምዚኦም ገይሮም ንሕና ብከምዚና ነርና ንሳቶም ብከምዚኦም ነይሮም ኣያድልን እዩ። እቲ ሓደ ልቦና ዘለዎ ከስተውዕለሉ ዝግብኦ ጉዳይ እንታይ እዩ? ክልቲ ህዝብታት ናይ ሓባር ፀላኢ ኣብ ዝነበረሉ ግዜ ነቲ ናይ ሓባር ፀላኢ ንምስዓር ክልቲ ኢድ ብሓንሳብ ሰሪሑ እዚ እንተተባሃለ እኹል ኮይኑ ስማዓኒ። ምክንያቱ ህዝቢ ኤርትራ ኣብ ትግራይ ተጋዲሉ ኣብ ትግራይ ዋጋ ከፍ ኢሉ፣ ኤርትራውያን ኣብ ትግራይ ተቐቢሮም፣ ተጋሩ ከዓ ኣብ መሬት ኤርትራ ተቐቢሮም ስለ ፍትሒ ስለ ምድምሳስ ናይ ሓባር ፀላኢ ብከምዚ እንተተኸደ ዝሓሸ እዩ። እቲ ሓቂ ከዓ ንሱ እዩ። ሕጂ ክንደይ ኣሃዱታት ተሰሊፎም፣ ክንደይ ከቢድ ብረት ተተኪሱ፣ ክንደይ ተጋደልቲ ተሰሊፎም፣ እዚ ካልኣዊ ጉዳይ እዩ። ከምቲ ኣብ ካልኣይ ኩናት ዓለም ንሪኦ ንኣብነት ካልኣይ ኩናት ዓለም እተን ዝነበራ ናይ ኪዳን ሓይልታት ምናልባት ዓዲ እንግሊዝን ሩስያን ድሓር እውን ኣሜሪካ ዝተሓወሰተን ካልኦት ናይ ኤሮፓ ሃገራት እውን ዝነበሮኦ ግዜ ኣብቲ ኣንፃር ፋሽስት ኢጣልያን ኣንፃር ሂትለርን ዝግበር ዝነበረ ኩናት ሓባራዊ ቃልሲ ስለ ዝተቃለሱ ነቲ ዝነበረ ናይ ካልኣይ ኩናት ዓለም ብዓወት ዛዚሞሞ መን እያ ዝያዳ ሰራዊት ኣሰሊፋ፣ መን እያ ዝያዳ ነፈርቲ ኣሰሊፋ ኣይኮነን ትሕቶ። ነቲ ናይ ሓባር ፀላኢ ንዓለም ክድምስስ መፅኡ ዝነበረ ሂትለር ግን ሓባራዊ ዝኾነ መንገዲ ስዒሮሞ። ብከምዚ ድኣዩቲ ዝግለፅ ኣብ ታሪክ እምበር እንግሊዝ ከምዚ ዝኣሰሊፋ ነራ ኖ ሩስያ ከምዚ ታንክታት ገይራ ኣብ ክረምሊን ዝነበረ ቤተ መንግስቲ እዩ ከምዚ ኮይኑ ኖ ከምዚ ዝኣሰለ ከምኡ ኣይበሃልን እዩ። ሕጂ ከዓ ንሕና ከም ክልተ ህዝብታት ክልተ ናይ ሓባር ፀላኢ ዝነበረና መጠን እቲ ዝነበረ ናይ ሓባር ፀላኢ ከዓ ብሓባር ክንስዕሮ ብዝተወጠነ መንገዲ ክልቲኡ ህዝብታት ነቲ ናይ ሓባር ፀላኢ ንምምሳስ ዓብዪ ዓወት ንምምዝጋብ ዝኸበረ ዋጋ ከፍ ኢሉ እዩ። ብከምኡ ጥራይ ክንከዶ፣ ምክንያቱ ትማሊ ንዝነበረ ሓያል ፀላኢ ክንዲ እምባ ዝኸውን ፀላኢ እቲ ክሳብ ኣስናኑ ዝዓጠቐ ኣብ ኣፍሪቃ ኣብ ፀላም ኣፍሪቃ እውን እቲ ዝሓየለ ሰራዊት ዝነበረ ናይ ደርጊ ስዒርናዮ ተኣምር ከዓ ሰሪሕና ክልቴና ብከምዚ ኢና ክንከዶ። ምክንያቱ ከምዚ ክብሎ ዝፀናሕኩ ኣብ ውሽጢ እዚ 45 ዓመታት ዝተወልደ መንእሰይ ክሳብ ክንደይ እዩ? እዚ ከዓ ናይ ዘበን ትርብሉ ኣይኮናን ንዘንቱ ዘለና ኣብ ውሽጢ እዚ 45 ዓመታት ናይ ቅድሚ ትማሊ ዝነበረ ጉዳይ እዩ። ናይ ዘበን እንእን ኣይኮነን ምስ ከምዚ ኣተኣሳሲርና ምባል ክንሪኦ ከለና ሕጂ ልክዕ ክልቴና ብሓንሳብ ተጋዲልና ክልቴና ብሓንሳብ ወዲቕና ኣብ መወዳእታ ከዓ ክልቴና ዓወታ መዝጊብና ብከምዚ እንከዶ ኣዝዩ ኣገዳሲ እዩ። ብድሕር ናፅነት ዝመፀ ምዕባለታት ካብ 1991 ክሳብ ዝሕጂ ዘሎ ስግር ስግር ክብሎ ምዝ ሕጂ ዘሎ ኩነታት ከዓ ኣዛሚደ ክሪኦ ስለ ዝደል ዘለኹ እዩ። ምክንያቱ ካብ 91 ክሳብ 98 ዓመተ ምህረት ዝነበረ ከመይ ከምዚ ዝነበረ ዝምድናታት ብኣካል ዝነበርናዮ ስለ ዝኮንና ኣብ ተፈላለየ ኩርናዓት ናይ ኢትዮጵያ እውን ኣነን ገዛርሰይ ዝንቀሳቀሰሉ ኣብ ዝነበርኩ ግዜ ዝነበረ ምዕባለታት፣ ዝነበረ ባህጊ፣ ዝነበረ ዕልልታ፣ ዝነበረ ደስታን ሓጎስን ከመይ ከም ዝነበረ ኣፀቢቕና ንፈልጦ ጉዳይ እዩ። ከምኡ ብተመሳሳሊ ኣብ ኤርትራ ሃገርና እውን ኣብ ዝተፈላለየ እዋን ዝነበረ ናይ ናፅነት መቕረትን ባህጊ ናይ ሓርነትን ክሳብ ክንደይ ፈንጠዝያ፣ ክሳብ ክንደይ ዝላን፣ ክሳብ ክንደይ ጓይላን ከም ዝተካየደ እዚ ኩላትና ንዝክሮ ጉዳይ እዩ። ኣብ ከምዚ ዝኣመሰለ ጉዕዞ ናይ ሰላም፣ ኣብ ከምዚ ዝኣመሰለ ጉዕዞ ናይ ቁጠባዊ ምዕባለታትን ፍትሕን ኣብ ንኸደሉ ዝነበርና ክልቲ ህዝብታት ኣብ ንጓዓዘሉ ዝነበርና ግዜ ሓደገኛ ዝኾነ ተሪዮ ስለ ዝመፀ እዚ ሓደገኛ ተሪዮ ከዓ ንክልቲ ህዝብታት ዝበታተነን ብዙሕ ፅልእታት ዝዘርአን ኣዝዩ ዘሰክፍ ጉዳያት ዝፈጠረን ተሪዮ ኩናት ናይ ባድመ 1998 እዩ። ኣብ ከምዚ ዝኣመሰለ ጉዳይ እምበር ሕጂ ትክክል ክንዛረብ ክንክእል ኣለና። ብፍላይ ብፍላይ ከዓኒ ንደገፍቲ ናይ ኢሳያስ ንደገፍቲ ናይ ህግደፍ ኣፀቢቀ ፀቢጦ ክዛረበሉ ዝኽእል መንገዲ እንታይ እዩ? ኣይትጋገዩ ንኩላትና
ኢሳያስ ኣፍሊሕና ሸረኽርኻ ቢልና ኣብቲ እዋን እቲ ወያነ ኮይናት ጀሚራ ወያነ ኣዋጅ ኣውጃ ወያነ መሬትና ወሪራ ተባሂሉ ሸረኽርኻ ቢልዎ ንሙሉእ ህዝቢ ኤርትራ ኣንቀሳቂስና እዩ። ኣይኮኑን ዶ ነቶም ኣብ መሬት ንኸይድን ኣብ መሬት ንበልዕን ሰትን ነቶም ኣበክብዲ ኣዴታቶም ዝነበሩ ህፃናት ከይተረፈ ሸረኽረኽ ዘበለ ስርዓት እዩ። ቀሊል ኣይኮነን። ባዕላ መምፂኢት ደርፊ ባዕላ መጥፊኢት ደርፊ ይበሃል። ወይ ከምቲ ጭጉራፍ ነብሲ ሃሪማስ ባዕላ ተእዉ ዝበሃል ኢሳያስ ካብ ባዕሉ ክርቢት ሸርጢጡ ኩናት ባድመ ወሊዖ ክንሱ ተገምጢሉ ንህዝቢ ኤርትራ ሸረኽረኽ ኣቢሉ ኣርሲኑ ኣብ ሓዊ ከም ዝኣቱ ገይርዎ ሕጂ በርሂልና ሕጂ ነፍሲ ወከፍ ኤርትራዊ እዚ ክበርሃሉ ዘሎ ጉዳይ እዩ። ብትክክል ኣብዚ መዋእል ስለ ዘለና ኢና ንምስክር ዘለና። ኣነ ኤርትራዊ ስለቲ ሓቂ ክምስክር ኣለኒ፣ ስለቲ ክቡርነት ዝነበረ ክምስክር ኣለኒ፣ ስለቲ ጭቡጥ ነገር ከመይ ዚ ኮይና ተመስሪቱ ከመይ ዚ ኮይና ዝተበጊሱ ሕጂ ካ ውፅኢቱ ንሪኦ ስለ ዘለና እዩ። እቲ ሓቂ ንክበርህ 20 ዓመት ወሲዱ፣ ፀሓይ ንክትበርቕ 12 ሰዓታት እዩ ዘድልያ። ምሸት 16 መሰፋናንያታ ሰዓታ ፀሓይሲ ንጉኻ 16 መፀና 12 ሰዓት ፀልማት 12 ሰዓት እዩ። ህዝቢ ኤርትራ ግን 20 ዓመት ኣብ ፀልማት ፅኒሕ ካብ 1998 ክሳብ ሕጂ 21 22 ዓመታት ገፁ ዝኸደሉ ዘሎ ውግእ ናይ ባድመ ተባሂሉ ካብ ዝጅመር መንእሰይ ኣብቲ እዋን ዝተወልደስ ሕጂ ተመርዒሲ ሓደ ቆልዓ ክልተ ቆልዓ ዝወለዱ እውን ኣለው። ኣብዚ መዋእል እዚ ናይ ትማል መስለና ኣሎ። እዚ መዋእል እዚ እቲ ታሪክ ከምዚ እዩ። ምክንያቱ ጠንቂ ናይ ዝኩሉ ዕንወት፣ ጠንቂ ናይ ዝኩሉ ኩናት፣ ጠንቂ ናይ ዝኩሉ ምዝንባል፣ ጠንቂ ናይ ዝኩሉ ድኽነት ናይ ኤርትራውያን ህላወ ናይ ኢሳያስ ስራ እዩ። ህላወ ናይ ኢሳያስ እቲ ኩሉ ሽግር ዝፈጥር እቲ ኩሉ ክርቢት ወሊዑ ሸርጢጡ ናይ መወዳእታ ዕንወት ኣብ ደረጃ ዝነዛ ኤርትራ እዚኣ ኣብፅሒዋ ዘሎ ኢሳያስ ኣፈወርቂ ጥራይ እዩ። ኢሳያስ ኣፈወርቂ ኮነ ተባሂሉ ብመደብ ዝሰርሖ ነገር ብዙሕ ግዜ ተዛሪብና፣ ብዙሕ ግዜ ዓንገረር ኢልና፣ ሕጂ ግን ባዕሉ ገሊፅዎ ነቲ ኩሉ ኩነታት ሃገርና ኤርትራ ከዓ ሕጂ መብራህቲ ዘይብላ፣ ማይ ዘይብላ፣ ዝኾነ ይኹን እኽሊ ዘይብላ፣ መድሃኒት ዘይብላ፣ ሰላም ዘይብላ ኣብ ከባቢና ካብ ዘለዋ ሃገራት እታ ዝደሓረት እታ ዝዘኸየት እታ ንምንባራውን ዘፅላዓካ ሃገር ኮይና ኣላ። ኣይኮኖን ዶ ከምቲ ቀደም ዝነበረ ሰብ ካብ ኣስመራ ተሰዲዱ ንኸረን ወርድ ነይሩ፣ ካብ ኣስመራ ተሰዲዱ ቀደም ተሰነይ ወርድ ነይሩ። ኤርትራዊ ተሰነይ ክወርድ ከሎ ጥፊኡ ይበሃል ነይሩ። ኣብ ናትና ግዜ ንሕና ንኣሽቱ ዝነበርናሉ ግዜ ወዲ ከላሲ ተሰነይ ተራእዩ ሕሞራ ተራእዩ ንሕር ተባሂሉ ሞ ጥፊኡ ንመወዳእታ ጥፊኡ ማለት እዩ። ከሰላ በፂሒ ንድሕር ተባሂሉ ሞ ኣኺልዎ ንዘለኣለም ጥፊኡ ማለት እዩ። ሕጂ ግን እቲ ስደት ብሰንኪ ኢሳያስ ልሙድ ስራሕ ናይ ነፍሲ ወከፍ ኤርትራዊ ኮይኑ ዘዚ ዝተወልደ ንስደት እግሩ ናብ ዝመርሖ ገፁ ክኸይድ ኣብ መንጎካ እንደገና ክንደይ እንዳተኣስረን እንዳተቐትለን ሲናይ ሰጊሩ ባሕሪ ሰጊሩ ኤሮጳ ሰጊሩ ኤርትራዊ ቀደም ስደት ካብ ኣስመራ ምናልባት ካብዘን ከተማታት ዕብይ ዕብይ ዝበላ ከተማታት ዝስደድ ነሩ። ካብ ከረን ካብ ቁርደት ይስደድ ነይሩ ክኸውን፣ ካብ ደቀ ምሓረ፣ ካብ ባፅዕ፣ ካብ መንደፈራ ይስደድ ነይሩ ክኸውን። ሕጂ ግን ወላ ካብ ተከዘ ካብ ክራርያም ዝበሃል ካብ ቢያጋላ ቢያኩንዲ ዝበሃል ካብቲ ኣዝ ጫካ ሰፈር ሓራምዝን ሰፈር ነብርን ኣብኡ ዝነበረ ጓሳ ከይተረፈ ከብቱ ገዲፉ ኣብ ፍራንክፈርት ጀርመን ሰፊሩ ብሰንኪ ኢሳያስ ነይሩ ዲ ከምዚ ኣብ ግዜ ሃይለ ስላሴ ነይሩ ዲ ከምዚ ኣብ ግዜ ደርጊ ኣይነበረ። ስለምንታይ ኢልና ንሓስብ ኣለና ባርጅ? ስለምንታይ ኣብ ኤርትራ ዝተቐመጠ ሓደ ዲያብሎስ ሰይጣን ስለ ዘሎ ሰይጣን እዚ ንሙሉ ህዝቢ ኤርትራ በታቲኑ ንህዝብታት ኤርትራን ትግራይን እውን ኣባኢሱ ኣፃልዩ ኣብ ኩናት ኣትዩ ኣብ መወዳእታ ንስዋ ከም ተዓዛባይ ኮይኑ ነዚ ኩሉ ዝህልቂት ኣብ ላዕሊ ኮይኑ ክሪኦ ፀኒሖ ክሳብ ሕጂ ከሎ ከምኡ ስለ ዝኾነ እምበር ሕጂ ኣብ ዝሓለፈ ካብ 1998 ክሳብ ሕጂ ህዝቢ ኤርትራ ብዝተፈላለየ መልክዕ ኣብ መሬት ኢትዮጵያን ኣብ መሬት ሱዳንን ኣብ ካልእ ዝተፈላለየ ኩርናዓት ናይ ዓለምን ኮይኑ ኣንጻር ምልኪ ድምፁ ከስምዕ ፀኒሑ ይውሓድ ይብዛሕ ብዘየገድስ ሃይማኖቱን ዓልቱን ኣውራጁን ብዘየገድስ እምቢኒ ምልኪ እምቢኒ ኢሳያስ እወን ፍትሒ እወን ናፅነት እወን ሓርነት ክብል ፀንሐ ህዝቢ ኤርትራ ኣብ ዝተፈላለዩ ኩርናዓት ዓለም ቁፅሩ ውሑድ ኣይኮነን።
ኣብ ማእከል ኤርትራ ዝነብር ህዝቢ እውን ኣብ ገዝኡ ኮይኑ ተቃዋማይ ካብ ዝኸውን 20 ዓመት ሓሊፉ ኣሎ። ቀሊል ኣይኮነን። ሕጂ እቲ ኣመፃፅኣ ከይዱ ክንደይ ዓቐበት ተደይቡ፣ ክንደይ ቁልቁለት ተወሪዱ፣ ክንደይ ኣስናን ጎሪፉ፣ ክንደይ ኣዴታት ከዓ ብጉህያተን ሜይተን፣ ክንደይ ኣቦታት ከዓ ኣሓ እናበሉ ሜይቶም ጠፊኦም። ኤርትራውያን ጥፊኦም ኳዮም። ኤርትራውያን ጥፊእና ኳይና ዝተረፈና ነገር የብለና። ብሰንኪ ሓደ ሰብኣይ እዚ ሓደ ሰብኣይ ከዓ ንሱ ጥራይ ከይኣክል ምስ ጎረባብትና ህዝቢ ሱዳን ኣባይስና ኣፃሊእና ምስ ህዝቢ ትግራይ ከዓ ብሓደ ወዲቕና ተዋዲቕና ክንስና፣ ብሓደ ተቕቢርና ክንስና፣ ታሪክ ሰሪሕና ክንስና፣ ብደም ተፈራሪምና ክንስና፣ ምስ ህዝቢ ትግራይ ከዓ ሓዊ ወሊዑ ኣባይስና ክሳብ ሕጂ ትበሰራ ኣይጠፍአን ኣይሓወየና ኣሎ። ኣብ ከምዚ ዝኣመሰለ ጉዳይ ኢና እምበር ሕጂ እዚ ተረኪቡ ዘሎ መድረኽ ብፍላይ ከዓኒ እዚ ሕጂ ምስ ህዝቢ ትግራይ ዘለና ዝምድናን ጉዕዞን ከመይ ክኸውን ከም ዘለዎ ክንዛረበሉ እዋን ስለ ዝኾነ ኣብ ዝሓለፈ ግዜ ካብ 98 ኣትሒዝና ክንጓዓዞ ዝፀናሕና ንነፍሲ ወከፍ ሰብ ኣብ ቅድሚኡ ዝተገተረ መፅሓፍ እዩ። ሕቡኡ መፅሓፍ የለን። ኩሉ እቲ መፅሓፍ ዝተቐልዐ መፅሓፍ እዩ ዘለና። ካብ 98 ካብ ጉንበት ኣባድመ ኩናት ካብ ዝጅምር ኣብዚ ኩሉ ግንባራት ካብ ዓሰብ ክሳብ ኦም ሓጀር ዝነበረ እንታይ ከም ዝመስል ነፍሲ ወከፍ እኹል ኤርትራዊ ነናይ ገዛ ርእሱ መፅሓፍ ኣለዎ፣ መፅሓፍ ኣለዎ። ዝፅሕፍ ካልእ ታሪክ ዝስንድ ኣየድልየን እዩ። ናይ ገዛ ርእሱ ባዕሉ ዝነበሮ ስለ ዝኾነ እዚ ወለዶ እዚ ባዕሉ ነፍሲ ወከፍ ተጋዳላይ፣ ነፍሲ ወከፍ ኣባል ኣገልግሎት፣ ነፍሲ ወከፍ ዋርሳይ ዝነበሮ ስለ ዝኾነ ካልእ ኣዘንታዊ ኣይድልን እዩ። እቲ ሓደ ክፍለ ዘሎ ጉዳይ ግን ጠንቅን ሳዕቤንን ምፍላጥ ኣዝዩ ኣገዳሲ እዩ። ምክንያቱ ገለገለ ሰንኮፋት ሰባት ኣብ ሳዕቤን ይጎዩ፣ ንሳዕቤን ክፍውሱ ይደልዩ። ነቲ ድሕሪ መጋረጃ ዘሎ ኣገዳሲ ጉዳይ ጠንቂ ከይረኣዩ ኣብ ሸንኮለል ይነብሩ እሞ መፍትሒ ዘይብሎም ካ ኮይኖም ይተርፉ። ኣብ ከምዚ ዝኣመሰለ ግርጭት ኣብ ዝመፀሉ ግዜ፣ ባእሲ ኣብ ዝመፀሉ ግዜ፣ ቅርሕንቲ ኣብዚ ክባብ ዝብለሉ ግዜ ግን እቲ ቀንዲ መጀመርታ ክፍታሕ ዝግብኦ እንታይ እዩ? ጠንቂ ጠንቂ ናይ ኩናት ባድመ መን እዩ? ክምለስ ዝግብኦ ሕቶ እዩ። ጠንቂ ናይ ዝኩሉ ዕንወት ናይ ኤርትራ መን እዩ? ክምለስ ዘሎ ጉዳይ እዩ። ከምዚ ትማል ባዕሉ ውልቂ መልካዊ ኢሳያስ ኣፈወርቂ ዝበሎ ሃገር ጠፊኣያ፣ ሃገር ሜትናይና፣ መብራህቲ ይብልናን፣ ማየለን፣ ባፂዕ የለን ዝበሎ ዝኩሉ ዝበሎ መን ይተሓታት እዩ? ኣነ ዘ ተሓታት እዩ። ብዛዕባ ጥፍኣት ናይ ኤርትራ፣ ብዛዕባ ዕንወት ናይ ኤርትራ ኣነ ዘ ክሕተት ከማይ ዝኣመሰልኩም ኤርትራውያን ዲኹም ክትሕተቱ? ኣብ ዓዲ ዘሎ ሰብ ዲ ክሕተት? ኣብ ደገ ዝተሰደ መንእሰይ ዲ ክሕተት? ተሓታቲ ባዕሉ ኢሳያስ እዩ። ስለዚ ጠንቂ ናይዚ ኩሉ ዕንወት፣ ጠንቂ ናይዚ ኩሉ ስደት፣ ጠንቂ ናይዚ 30 ዓመት ወሲዱ ዘሎ ዕንወት ናይ ኤርትራ ተሓታቲ፣ ቀዳማይ ተሓታቲ ኢሳያስ እዩ። ምስ ከምኡ ተኣሳሲሩ ዝኸይድ እምበር ጠንቂ ናይቲ ኩሉ ሕማቅ ዝምድና ተፈጢሩ ዘሎ ባእስን ፅልእን ኣብ መንጎ ህዝብታት ኤርትራን ትግራይን ቀንዲ ተሓታታይ ኢሳያስ እዩ። ምስ ኢሳያስ ዝሕተቱ ክህሉ ክህሉ ኮኑ፣ መጀመርታ ግን ክንፈልጦ ዝግባአና እቲ ቀንዲ ኢልና ቀንዲ መን እዩ ክንብል መልሰኻ ክንረክበሉ ስለ ዘለና እዩ። ከይዱ ከይዱ ከምቲ ኩሉ ግዜ ዝርእናዮ ን20 ዓመት ኣይ ሰላም ኣይ ኩናት ፅኒሕ ዶባት ተዓፅዩ። ናይ ቴሌፎን መራኸቢ ዝበሃል ነገር የለን። ናይ ኣየር በረራ ዝበሃል ነገር የለን። ህዝብታት ትግራይን ኤርትራን ኣብ ቅብሪ ክራኸቡ ኣይክእሉን። ተዋሊድናን ተዋሲብናን ክንስና ኣብ መርዓ ክራኸቡ ኣይክእሉን። ብማዕዶ ነቲ ዳሳት ይርእይዎ፣ ብማዕዶ ነቲ ቅብሪ ይርእይዎ። ክንደይ ዓመታት ፀኒሑ እዚ ብሰንኪ ሓደ ሰብ ክልቲ ህዝብታት ክራኸብ ኣይከኣለን። እሞ ከዓ ን20 መዓልቲ ዘይኮነ ን20 ዓመት ዝኣክል መዋእል ተወሲዱ። ብሰንኪቲ ዝተወልዐ ኮይናት ኢሳያስ ኣብ ዕድሚኡ 20 ዓመት ኣብ ስልጣን ፀኒሑ። እዚ ብመደብ ዝተሰርሐ ነዊሕ ግዜ መፅናዕቲ ዝተወስደሉ ኣዝዩ ሓደገኛ ዝኾነ ጉዳይ እዩ። ቀሊል ኣይኮነን። ስለዚ ኣብ ዝሓለፈ 2 ዓመታት ገፅና ክንመፅእ ዝርዝራቱ ኣዝዩ ነዊሕ ስለ ዝኾነ ነፍሲ ወከፍ ዓመታት ዝነበረ ጉዕዞን ምስልን እንታይ ከም ዝመስል ኣብ ዝተፈላለየ እዋን ዝነበረ ብመንግስቲ ህግደፍ ዝውሰዱ ዝነበሩ ኣዕነውቲ ተግባራት
እንታይ ከም ዝመስሉ በብመዓልቶም ክንወፆም ንኽእል ኢና። ሕጂ ግን ካብዚ ዝሓለፈ 2018 ክሳብ ሕጂ እንታይ ምስል ኣሎ እቲ ጉዕዞ ምፍላጡን ዓነኻ ስለ ዘገድሰና ኣዝዩ የገድሰና እዩ። ምክንያቱ እዚ ናይ ሰላም ተባሂሉ ዝተጀመረ መልክዕ እንታይ እዩ? ሰላም ናይ ብሓቂ ኣሎ ድዩ? ሰላም ናይ ብሓቂ ኣብ ኣተሓሳስባ ናይ እስያስ ኣሎ ድዩ? እስያስ ሰላም ይደሊ ድዩ? ክልቲ ህዝብታት ክትሓወስ፣ ክልቲ ህዝብታት ብሓባር ክሰርሕ፣ ብሓባር ክነግድ፣ ብሓባር ክጓዓዝ ይደሊ ድዩ? ከምኡ ስለ ዝኾነ እምበሪ ሕጂ እስያስ ነታ ተረኪባ ዝነበረ ሰላም ብድፍኢት ናይ ክልቲ ህዝብታት ዝተረክበ ብሓይሊ ናይ ክልቲ ህዝብታት ዝተረክበ ሰላም ነዚያ ንምዕንቃፍ ግዜ ወሲዱ ነተን ተኸፊተን ዝነበራ ዶባት ከይዱ ልኬቶ ኣቐሚጥላን። እዚ ሓደ መራእያ ናይ እስያስ እዩ። እስያስ ጥራይ ዝገብሮ እዚ ካልእ ዝኾነ ይኹን ኣብ ኤርትራ ነዚ ዝብህግ ሰብ የለን። ክሳብ ክንደይ ተሓሳስባ ናይ ህዝቢ ኤርትራ ኣብዚ እዋን እዚ ብቁጥዐ ብነድሪ መሊኡ ዘሎ ከዓ መበገሲ እዩ እዚ እዩ። ኣብ 2018 እምበር ሕጂ ክመፅእ ከሎ እቲ ናይ ሰላም ዝበሃል ዘሎ መንገዲ ታሪካዊ መፃፅኡ ከመይ ኢሉ መፅኡ ዶክተር ኣብይ ናብ ፖለቲካዊ ስልጣን ብዙሕ ግዜ ተተንቲኑ ስለ ዝኾነ እዚ ሓደ ከምቲ ኣብ ሜዳ ዝፃወት ናይ ማእከል ተፃዋታይ ናይ ሜዳ ኩዕሶታት ኣሽክዑ ኣሽክዑ ናብ ጎል ዘእትዋ ምምፃ ናይ ዶክተር ኣብ ካል ቀኹም እዩ ዕድል ስለዝረኸበ ኩዕሶ ስለዝሓዘ ነታ ኩዕሶ ኣሽክዑ ናብ ጎል ዓሊብዋ ተመሪፁ ከዓ ቀዳማይ ሚኒስተር ናይ ኢትዮጵያ ኮይኑ ምስ ቀዳማይ ሚኒስትር ናይ ኢትዮጵያ ምምፃእ ናይ ዶክተር ኣብይ እቲ ኩሉ ካብ ነዊሕ እዋን ዝሓልሞ ዝነበረ ሕልሚ እንታይ እዩ? ንሱ ሓደ ፖለቲካውን ቁጠባውን ናይ ኢትዮጵያ ንምብሓትን ንምግዛእን ነቲ ህዝብታት ፈላለኻ ንምብትታንን ሓደ ክጥቀመሉ ዝኽእል ዝነበረ ጉዳይ እንታይ እዩ? ምንብርካኽ ንወያነ። እዚ ብዙሕ ግዜ ዝተረአየ ምንብርካኽ ወያነ። ምክንያቱ ንሱ ኣብ ፖለቲካዊ ስልጣን ክዕወት እንተኮይኑ መደባቱ ከተግብር እንተኮይኑ እቲ መደባት ናቱ ዝሓንፀፁ ሕንፃፃ ከተግብሮ እንተኮይኑ ወያነ ከም ወያነ መጠን ኣብቲ ከባቢ ናይ ፖለቲካ ክትህሉ የብላን። ክደክም ኣለዋ ወያነ ንስኻ ንሙሉእ ኢትዮጵያ ክቋፃፀሮ ክእል ኣለዎ። ምክንያቱ ብዜካ ህዝባዊ ወያነ ሓርነት ትግራይ ንዕኡ ክምክቶ ዝኽእል ወይ ክቋፃፀሮ ዝኽእል ወይ ካልእ ከስተውዕለሉ ዝኽእል የለን። ተሓሳስባ ከምዚ ስለ ፅርአ ምክንያቱ እቲ ኣቃውማ ናይ ኢትዮጵያ ኣፀቢቑ ስለ ዝፈልጦ እቲ ዓበይቲ ዓበይቲ ናይ ብሄር ኣምሓራን ናይ ብሄር ኦሮሞን ናይ ከምኡውን ናይ ክልል ትግራይን ካብዚ ወፃኢ ንኣሽቱ ንኣሽቱ ብሄራትን ሕብረ ብሄራትን ዝበሃል ኣብ ዝተፈላለየ ኣብ ምብራቕን ኣብ ደቡብን ኣብ ምዕራብን ናይ ኢትዮጵያ ዘሎ ኣብ ግምት ዝኣት እዩ። ተንቀንዲ ዝበሃላ ግን ዚኣተን ስለዝኾነ ሕጂ እምበር እዚ ምምፃእ ፖለቲካዊ ስልጣን ምጭባት ናይ ዶክተር ኣብይ ቀዳማይ ዕላሙ ወይ ቀዳማይ ተርጌቱ እንታይ ክኸውን ኣለዎ? ምንብርካኽ ንወያነ። ስለዚ ምንብርካኽ ንወያነ ኢሉ እንድሕር ውጥን ገይሩ ምስ መን ክዛመድ ኣለዎ? ሓደ ካብቲ ካልኣይ ስጉምቲ እዩ። ቀዳማይ ስጉምቲ ትውጥን፣ ካልኣይ ስጉምቲ ከዓ ወያነ ክምብርከኹ እንተደኣ ኮይኖም ምስ መን ክሰርሕ ኣለዎ? መን እዩ ኣንጻር ወያነ ኣተሓሳስባ ዘለዎ? መን እዩ ክሕግዞ ዝኽእል? ናይ ሓባር ረብሓ ናይ ሓባር እስትራቴጂ ምስ ወያነ እዚ ጉዳይ እዚ ከመይ ከም ዝኾነ ኣዛሚዱ ስለ ዝርአ ከዓ ተቐዳሚ ዝወሳ ስጉምቲታ እያ ዝምድና ምስ ኢሳያስ። ሰላም ምስ ህዝቢ ኤርትራ ኣይኮነን፣ ሰላም ምስ ጎረቤት ኣይኮነን። እንታይ ሰላም ምስ ኢሳያስ? ምስ ኢሳያስ ሓደ ፍሉይ ዝኾነ ዝምድና ጌርካ ነቲ ኣብ ትግራይ ዘሎ ሓይሊ ምንብርካኽ፣ ምፅቃጥ፣ ምድምሳስ፣ ራዕድን ሽበራን ምእታው፣ ምብትታን ነቲ ህዝቢ ከምቲ ኣብ ኤርትራ ዘሎ ምብትታን ናይ ህዝቢ ኣብ ትግራይ ከዓ ምብትታን ምስዓብ ሓደ ካብቲ መደባት ናይ ዶክተር ኣብይ ብመደብ ተሓንፂፁ ክልቲ እዚ ሕንፃፃት ሒዙ ከዓ ናብ እስያስ መፅኡ እስያስ ከዓኒ ድሕሪ ክንደይ ሓንጎፋ ኢሉ ተቐቢሉስ ክንደይ ላዕሊ ታሕትን ተባሂሉ ክንደይ ተሳዕሲዑ ክንደይ ተጎዩ ክንደይ ተኸይዱ ክሳብ ሕጂ ዘሎ መድረክ እዚ ምናልባት ከምቲ ኣብ ዝሓለፈ እዋን እውን ዝርኤናዮ እንታይ እዚ ሕጂ ናይ ሓደ ናይ ፖለቲካ ተልሜደን ናይ ፖለቲካ ኣቡጊዳ ወይ ኤቢሲዲ ዘይፈልጥ ሰብ እዩ ከምዚ ገይሩ ክሕንፅ ዝኽእል። ተሓንፂፁስ ነቶም መራሕቲ ናይ ወያነ ኣብ ሓይልታት ምክልኻል ዝነበሩ ጀነራላት ኣዲስ ክልካ ውፅኢኻ ጥሮታ ከሂብካ ንካልኦት ከዓ ነቶም ናይ ወያነ ዝነበሩ ዝተፈላለዩ እዋናት ከዓ ኣውፅኢኻ ካብቲ ሕገ መንግስትን ካብቲ መንግስትን ሰጉ ኳ
ነቶም ካልኦት እውን ኣሲርካ ህዝቢ ትግራይ ክምብርከኽ ክኽእል እዩ፣ ራዕዲ ክኣትዎ ክኽእል እዩ። ስለዚ ህዝቢ ትግራይ ራዕዲ እንድሕር ኣትይዎ ወያነ እውን ክትንፀል እያ፣ ንወያነ ምፅፋዕካ ዝቐለለ ክኸውን እዩ። እዚ እቲ ናይ ፖለቲካ ተለሜደን ከምዚ ዓይነት ካልኩሌሽን ሒዞም እዮም ባር ዝኸዱ ዶክተር ኣብን ኢሳያስ ኣፈወርቂ። እዚ ማንም ናይ ፖለቲካ ተልሜደን እውን ዝሓለፎ እዩ። ዝኾነ ይኹን እንዶ ዘይብሉ ኣብ እንዳ ስዋ ዝውዕል ሓደ ሰታይ ስዋ ሰታይ ሜስ እውን ልዕሊ ዚ ክሕንፅ ዝኽእል እዩ። ኣይኮነ እንዶ ከምዚ ዝኣመሰለ መንግስታት ንምራሕ ኣለና ዝብሉ መራሕቲ ዝኾነ ተልሜደን ሰብ ዝኾነ ናይ ፖለቲካ ኤቢሲዲ ዘይፈልጥ ሰብ እውን ከምዚ ክሓስብ ኣይክእልን እዩ። ኣምፂኻ ቅርም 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 ኣቢልካ ብጫ ሄሊኮፕተር ጌርካ ማእሰርቲ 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 እቶም ካልኦት ራዕድን ሽበራን ነቶም ኣብ ምክልኻል ዝነበሩ ኣድስኪኢልካ ብድሕሪ እዩ ወያነ ትድምሰስ፣ ህዝቢ ትግራይ ከዓ ይርዕድ ስደት። ንሱቃት ዕላምኡ ምስ እስያስ ብሓባር እስያስ ከዓ ናይ ሓባር ረብሓ ስለ ዘለዎ እንተዳ ወያነ ተዳኺማ ምስ ዶክተር ኣብ ዘለዎ ዝምድና ኣሐይሉ ኣብቲ መወዳእታ ንኤርትራ ምስ ባሕራን ምስ ህዝባን ምስ መሬታን ናብ ኢትዮጵያ ንምእታው ናይ ክልተ ወርሓት ሓሙክሽ ስንቆም ውዕዞ ከምዚ እዩ። ቃል ኪዳን ናቶም ካ እዚኣ እታ ቃል ኪዳን ንዖም ዘረኸበቶም ክልቲኦም ዝተረኸቡላ ቃል ኪዳን እንታይ እያ? ኣንፃር ወያነ ንህዝቢ ኤርትራይ ንህዝቢ ትግራይ ምንብርከኽን ምድምሳስን ንዖም ዝረኸቦም እዚ እዩ። ኮይኑ ተሪፉ ከምኡ ኢሉ ምስ ከደ ካብ ነዊሕ ዓመታት እውን ክሰርሕሉ ዝፀንሑ ነዊሕ ግዜ ዝወሰደ ስለ ዝኾነ ነቲ ኣብ ውሽጢ ኢትዮጵያ ዘሎ ናይ ሕገ መንግስቲ ኣገባት እውን በብሓደ ከፍርሶ ስለ ዝነበሮ ምናልባት ኣብ ዝተፈላለየ እዋናት በዚ ናይ ትግራይ ሚድያታት ክግለፅ ፀኒሕ እዩ። ነቲ ሕገ መንግስቲ ነዊሕ ዓመታት ናይ ብሄርን ብሄረሰብን ዘቆምዎ ሕግታት ከይተረፈ ነዚ እውን እናሸራረፈ ከም ንሱ ዝጥዕሞ ገይሩ ክኸይድ ከም ዝፀንሐ ርኢና ኢና። ኣብ መወዳእታ ከዓ እቲ ንመንግስቲ ኢትዮጵያ ዘቆመ ናይ ኢህወደግ ዝበሃል ሓይሊ ኣፍሪሱ ካልእ ሓድሽ ፓርትታት መስሪቱ እዚ ዶክተር ኣብይ ሒዝዎ ዘሎ መንገዲ ኣዝዩ ኣዕናዊ እዩ። ንህዝቢ ኢትዮጵያ ዝኸፋፍል ንህዝቢ ኢትዮጵያ ከዓ ደምናሓትዕዱ ዘፋስስ ኣብ ናይ ዓሌትን ኣብ ናይ ወገንን ኣብ ዝተፈላለየ እዋናትን ክቃትል ዝኽእል ነገራት እዩ ዝወስ ዘሎ። እዚ ንሪኦ ዘለና ጉዳይ ስለ ዝኾነ ነቲ ደበና መመሊሱ ከም ዝፅልሚ ዝገብሮ ዘሎ ኢሳያስ ኣብዚ ረብሓ ኣለዎ። ኣብ ሕንፍሽፍሽ ናይ ሰባት፣ ኣብ ኩናት ናይ ሰባት፣ ኣብ ወረ ኩናት፣ ኣብ ፀሊም ደበና ኣፅሊሉ ዝነብር ስለ ዝኾነ ብሩህ ዝኾነ ሰማይ ንእስያስ ኣይረአያኒ። ከምኡ ስለ ዝኾነ ሕጂ እስያስ ልክዕ ኣብታ ንሱ ዝደልያ መድረኽ ኣብ መንጎ ኢትዮጵያን ኤርትራን ዘሎ ብፍላይ ከዓ ኣብ መንጎ ትግራይን ኣብ መንጎ ማእከላይ መንግስቲ ናይ ኢትዮጵያን ዘሎ ምፍሕፋሕ ኣብ ዝለዓለ ደረጅኡ ምብፅሑ ንእስያስ ዓብዓወት እዩ። ዘተኸዓሉ ጉዳይ እዩ። ዊስክ ዝሰትየሉ ጉዳይ ተረኺቡ። ምክንያቱ ካብ ሰላም ረብሓ ይብሉን፣ ካብ ዝኾነ ይኹን ፍትሓዊ መንገዲ ረብሓ ይብሉን። ረብሓ ናቱ ካብ ዕግርግር፣ ካብ ኩናት፣ ካብ ደበና ኩናት እዩ። ኣብዚኣ ከ መሊስዋ ርክዕ ከምዚ ክግብ ክብሎ ፅናሕኩ ንኩሎን ደባት ዓፂው ንኤርትራ ከም ሓንቲ ሳንዱቅ ገይሩ ምስ ህዝቢ ትግራይ ዘለዎ ቅርሕንትን ባእስን ነዊሕ ግዜ ሰሪሕሉ እዩ። ከምዚ ከረና ኩሉ ግዜ ካብ 98 ክሳብ ልዕሊ 10 ዓመት 15 ዓመት ኣብ ንሶ ከፍ ምሸት ቴሌቭዥን ናይ ኤርትራ ሓተታ ወያነ እዩ ነይሩ። ወያነ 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 ኣሜሪካ ወያነ ኣሜሪካ ወያነ ተባሂሉ። ስለዚ ዌክኣፕ ቶም ኣብ ትሕቲ ኢሳያስ ዘለኹም ቶም ኢሳያስ ቁኑዕ እዩ ኢሳያስ ምርሓና ኣሎ ትብሉ ዌክኣፕ ተባራበሮ ካብ ድቃስኩም ባቡር ገዲፋትኩም ከይደ እያ ተሱ እስያስ ዓይናትኩም ናትና ኣይኮነን። ጠቕላላይ እስያስ፣ ቀታሊ እስያስ፣ ፈላላይ እስያስ፣ ኣፅናቲ እስያስ ናትና ኣይኮነን። ኣብ ከምዚ ዝኣመሰለ ኩነታት እምባር ሕጂ ህዝቢ ኤርትራ እሺ ኢሉ ኣይተገዝአን ኣይተንበርክኽን። ብራዕድን ሽበራን ዓቕሉ ስለ ዝፀውቦ ጥራይ እዩ ኣብ ትሕቲ ግዛኣት ናይ እስያስ ክሳብ ሕጂ ፅኒሕ ዘሎ። ኣብ ቦታትና ክዛረቡ ከለዉ መግዛእቲ ቱርክ ብሉና ነይሮም። እንታይ ዝመስል መግዛእቲ ቱርኪ ንፈልጦ ኢና፣ ግን ክሳብ ክንደይ ምረት ከም ዝነበሮ መግዛእቲ ቱርኪ ብምስላ ገልፅዎ ነይሮም። ካብ መግዛእቲ ቱርኪ ዝገድድ ናይ ኢሳያስ መግዛእቲ መፅዩ ዝኣመነ ብሴፍ ዝሓደኻ ብሴፍ ዝገደደ ነገር እዚ እቲ ኣብ ኤርትራ ዘሎ ስርዓት ምስ ከምዚ ዝኣመሰለ ኩነታት እምባር ሕጂ ህዝቢ ኤርትራ
ኣብ ደገን ኣብ ውሽጥን ሕራይ ኢሉ ስለ ዘይተገዝአ ሕራይ ኢሉ ስለ ዘይተንበርከኸ እቲ ቃልሲ ብዝተፈላለየ መንገዲ ምስ ብዙሕ ጉድለታቱ ምስ ብዙሕ ሸረፋቱ ክጓዓፀን እዩ ከምቲ ኩሉ ግዜ ንፈልጦ ውድባት ቀደም ምናልባት ኣብ ኤርትራ ብረታዊ ቃልሲ ክልተ ወይ ሰለስተ ውድባት ነረን ክኾነ ከለ እዚ እውን በዚሒ እናተባሃለ ኣብዚ ፍትሒ ንምድላይ ህዝቢ ኤርትራ ዝጓዓዘሉ ዘሎ ግዜ ከዓ 30 ልዕሊ 30 ውድባት ሰልፍታት ማሕበራት ቆይመን ተበታቲኑ እዚ ከዓ ነፍሲ ወከፍ ኢሳያስ ዘዋፈሮ ፕሮጀክት ስለዝኾነ በቲ ናቱ ፕሮጀክት ምብትታን ጥራይ ስለዝኾነ ኣብ ምብትታን ስለዝነብር ስራሕ ናይ ኢሳያስ እዩ ካብ ክልተ ውድባት ናብ 10 ውድባት ናብ 20 ናብ 30 ውድባት በፂሑ ተስፋ ዘቁርፅ ንኤርትራውያን እውን ናይ ብሓቂ ኣርሒቆም ከይከዱን ከይጋደሉን ከይቃለሱን ተስፋ ዝኸልእ ኣካይዳ ናይ ደንበ ፍትሒ ወይ ደንበ ተቃውሞ ንነዊሕ ዓመታት ክሰርሕ ፀኒሑ ምስ ከምዚ ዳመሰለ ጉዳይ እምባር ሕጂ ሓደ ነገር ኣብቲ ዝሓለፈ ግዜ ምናልባት ገረብ እኳ ትዕቁብ ይበሃል ገረብሲ ትዕቁበካ እያ እዚ ኣብ ባህለ ናይ ኣቦታትና እዩ ኣብ ገለገለ ሰባት ሃዲሞም ይኸዱ እሞ ገረብ እኳ ትዕቁብ ኣዕቁብ ወዳ ይበሃል ምስ ከምዚ ዝኣመሰለ ጉዳይ እምባር ሕጂ ንሕና መፀግዒ ዝበሃል ንሕና ኤርትራውያን መፀግዒ ዝበሃል ኢሳያስ ኣይገደፈልናን ብሱዳን ክንፅጋዕ ኣይንኽእልና ብጅቡቶ ክንፅጋዕ ኣይንኽእልና ብቀይሕ ባሕሪ ክንፅጋዕ ኣይንኽእልና እታ ሓንቲ መፀጊዕና ዝነበረት ትግራይ እያ ትግራይ ስለ ዝነበረት መፀጊዕ እምባር ሕጂ መበገሲ ናይ ቃልሲ ናይ ኤርትራውያን ኣብ ትግራይ ክኸውን ባህርያዊ ፀኒሑ ብዙሓት ውድባት ሰልፍታት ዝተፈላለዩ ማሕበራት ኣብ ትግራይ ፀኒሖም ካብ ትግራይ እውን ተበጊሶም ብዙሕ ነገራት ክሰርሑ ፈቲኖም ኣይሰለጠን ኣይሰለጠን ሓንቲ ስድሪ ንቅድሚት ክኸይድ ኣይከኣለን ደንበ ፍትሒ ኣብዝ ሓለፈ ናይ 20 ዓመት ኢልና ንጠቕሶ ዘለና ካብ ኩናት ዝጅመረሉ ክሳብ 2018 ዝነበረ ግዜ ምናልባት ኣብ ዝተፈላለዩ እዋናት ዝነበረ ናይ መሪሕነት ናይ ህዝባዊ ወያነ ሓርነት ትግራይ ንሳቶም ክፃወትዎ ዝግብኦም ተራ ኣይተፃወትን ቀዳማይ መንደላይ ተመን ኢሳያስ ከይጠፈየ ሰላም ኣብ ቅርኒ ኣፍሪካ የለን ሰላም ኣብ መንጎ ህዝብታት ኤርትራን ኢትዮጵያን ከዓ የለን ብዙሕ ግዜ ተዛሪብና ኢና እዚ ጉዳይ እዚ ምናልባት ብዝተፈላለየ መልክዕ ብናቶም ረብሓን ብናቶም እስትራቴጂን ክርእይዎ ስለ ዝኽእሉ እቲ ንሕና እንፅበዮ ድጋፍን እንፅበዮ ዕቁባን ክንረክብ ኣይከኣልናን ከምዚ ክጠወሶ ፀናሕኩ ገረብ እኳ ትዕቁብ ዝበሃል ሃዲምና መፂና ተገፊዕና መፂና ክንቃለስ መፂና እቲ መሪሕነት ናይ ህዝባዊ ወያነ ሓርነት ትግራይ ክገብረልና ዝግብኦ ኢልና ንፅበዮ ኣይተገብረልናን ተዛሪብና ኣለካ ኢና እዚ ሕጂ ከዓ ብዓብዪ መፅ እዩ እቲ ጉዳይ ምክንያቱ ከምቲ በዓል ተከዘ ዝብሎ እንታይ እዩ ንተከዘ ኣነስተ ፀቢኸዋ ብሕምብርቲ ንሳ ዝመፀትና ከዓ ብቅርቅርቲ ኢሉ ብቅርቅርቲ ከዓ መፅ እዩ ሕጂ እቲ ጉዳይ ናይ ኢሳያስን ናይ ኣብን ከዓ ብቅርቅርቲ መፅ እዩ ንክልቲ ህዝብታት ፈታኒ ኣዝዩ ናብ ጥፋት ገፁ ዝኸይድ ኣዝዩ ፈታኒ ከምዚ ክገልፆ ፀናሕኮ እዚ ሚስ ካልኩሌሽን ናይ ክልቲኦም ፈንተኽሽ ዝኾነ ኣተሓሳስባ ህንጡይ ዝኾነ ኣተሓሳስባ ስራሕ ናይ ቆልዓ ሃታሃታተ ዘይኮይኑ ብግቡእ ዝተሓንፀፀ ስለ ዘይኮነ ሕጂ እቲ ኩሉ ዝኸዶ ዘሎ ዝኸዶ ፀንሐ ጉዳይ ኣብ ደረጃ ዝበፅሑ ክንደይ ዓቐበት ተደይቡ ክንደይ ቁልቁሎ ተወሪዱ ኣብ ደረጃ ዝበፅሕና ሕጂ ኣብዚ ናይ ትማሊ ዝነበረ መበል 45 ዝኽሪ ምጅማር ብረታዊ ቃልሲ ህዝቢ ትግራይ ዶክተር ደብረፅዮን ከም ዝገለፆን ሙሉእ ናይ ወያነ መሪሕነትን ሙሉእ ህዝቢ ትግራይን ምስ ህዝቢ ኤርትራ ዘለዎ ፍቅርን ዝምድናን ክሕይር ምዃኑ ንህዝቢ ኤርትራ ከዓኒ ብዝለዓለ ደረጃ ክሕግዝ ምዃኑ ቃል ብዝኣተዎ መሰረት ንሕና ኤርትራውያን ከዓ ሕጂ ኣብ ሰዓት እዚ ብዘይካ እስያስ ካልእ ፀላእ ከምዘይብልና ክንፈልጥ ክንክእል ኣለና ህዝቢ ትግራይ መጓዓዝትና ትማሊ ሕጂ እውን መጓዓዝትና ፅባሕ ንግሆ ኣብቲ ንሕና እንተክሎ ፍትሓዊ ስርዓት መጓዓዝትናን ኣብ ፅቡቕናን ኣብ ሕማቕናን ምሳና ዝነብር ህዝቢ ህዝቢ ትግራይ እዩ ቃል ክዳን ምስ ህዝቢ ትግራይ ካብ ቀደም ዝነበረ ክንሕድሶን ምስ ህዝቢ ትግራይ ብሓባር ክንጓዓዝን ንናይ ሓባር ፀላእካ ብሓባር ክንስዕር ከም ዘለና በዚ ኣጋጣሚ እዚ ክገልፅ ደሊ ምክንያቱ ናይ ሓባር ፀላእ ትመፁና ኣለው ኣብ ዝሓለፈ እዋን ርኢናዮ ኳ ነቲ ዝነበረ ናይ ትግራይ ንምንብርካኽ ዝገብሮ ዝነበረ ዶክተር ኣብይ ምስ ኢሳያስ ዝገብሮ ዝነበሩ ሽጣራታት ክንደይ ሽጣራታት ይሓሊፉ ኣብ መወዳእታ ግን ሕጂ እንታይ ኮይኑ ምስ ከውሑ ተጋጭዮም ሕጂ
ምስ ከውሒ ምግጫው ኣብ ቅድሚኦም ከውሒ ጥራይ ዘሎ ሕጂ ምስቲ ከውሒ ባልቃይ ዝበሃል ዘሎ ምስ ጥራዮም ሕጂ ክጋጨው ዘሎ ምክንያቱ ካብ ክውንነት ሃውቲቶም ስለ ዝኸዱ ዝሓለፈ እዋን ክንደይ ነይሩ ክንደይ ቅድሚ 2 ዓመት ዝነበረ እስኪ ዘረባታት ንስማዕ ኣብ ዝተፈላለዩ ሚድያታት ናይ ኢትዮጵያ ዝነበረ ብዛዕባ ናይ ራያ ዝነበረ ሕቶ ክሳብ ክንደይ ላዓል ታሕትን ተባሂሉ ክንደይ ዶባት ናይ ትግራይ ተዓፅዩ ክንደይ ቁጠባዊ እገታታት ተገይሩ ናይ ዋልቃይ ፀገደ ተባሂሉ ክንደይ ላዓል ታሕትን ተባሂሉ እንታይ ኮይኑ ሕጂ ምስ ከውሒ ምግጫው ኣብዚ ደረጃ ዝበፂሑ ዘሎ እዋን እውን እቲ ኣብ ሰማያት ናይ ትግራይ ኣንጠልጢሉ ዘሎ ደበናታት እውን ቀሊል ኣይኮነን እዚ ደበናታት እዚ ከዓ ኣዝዩ ንኩናስ ዝዕድም ንጥፍኣስ ዝዕድም ክንደይ ኣዋጃትን ክንደይ መርገፅን ክንደይ ምኸድን ክንሪኦ ፀንሐና ጉዳይ እዩ ስለዚ ሕጂ እውን ክልቲኡ ህዝብታት ብሓባር ነቲ ኣብ ኤርትራ ዘሎ ሰይጣን ከይኣሌና ሰላም የለን ኣብ ኢትዮጵያ እውን ሰላም የለን ኣብ ክልል ኣምሓራ ሰላም ክመፅእ እንተኮይኑ ኣብ ክልል ኦሮሞ ሰላም ክመፅእ እንተኮይኑ ኣብ ቤንሻንጉል ኣብ ደቡብ ህዝቦች ኣብ ናይ ዓፋር ክልል ኣብ ትግራይ ኣብ ኩሉ እዚ ሰላም ክመፅእ እንድሕር ኮይኑ ቀዳማይ ኢሳያስ ጥራይ ክእሎ ዘለዎ ብዙሕ ግዜ ካ ተዛሪብና ኣለና እዚ መንሽሮ ንስ እዩ ኢሳያስ ብሂወቱ ክሳብ ዘሎ ኣብዚ ከባቢ ሰላም ክህሉ ማለት ኣይሕሰብኒ ሰላም ኣብ መቃብሪ ኢሳያስ ጥራይ ኣትበቁል እዚ ሓደ ኣፀቢቕና ክንፈልጦ ዝግባአና ጉዳይ እዩ ብዘይ እዚ ዝኾነ ይኹን ነገር የለን ኤርትራውያን ካብዚ እንዳሓር መንነትና ተመናኒሁ ክብርታትና ጠፊኡ ታሪክና ተደምሲሱ ብሰንኪ ሓደ ሰብኣይ ኣብ ደረጃ ዝበፂሕና ሕጂ ቀዳ ሞ ክብርታትና ክንመልስ ታሪክና ክንሕድስ ሃገርና ክንሃንፅ ዝተሰደ ክምለስ ናብ ዓዱ ዝሓዘነ ክድበስ ዝጎበዘ ክምርዖን ክድርዖን እንተ ኮይኑ ኢሳያስ ካብ ገፅ ኤርትራ ክጠፍእ ኣለዎ እዚ ሓደ ካብቲ ንሕና ኣብዚ እዋን እዚ በፂሕና ዘለና መደምደምታ እዚ እዩ ህዝቢ ትግራይ ከዓ ንዓና ክሕግዘናን ምሳና ብሓባር ክንጓዓዝን ኣብ ምጥፋእ ሓባራዊ ፀላኢ ከምቲ ትማል ሓባራዊ ፀላኢ ብሓባራዊ ቁልፂ ምሳዓርናዮ ሕጂ እውን ኢሳያስ ፀላኢ ናይ ኤርትራ ጥራይ ዘይኮነ ፀላኢ ናይ ትግራይ ፀላኢ ናይ ሙሉእ ኢትዮጵያ እዩ ናይ ህዝብታት ፀላኢ እዩ ፈታዊ ዝበሃል ነገር የብሉ ኢሳያስ ምብታን ጥራይ ኣይኮኖም ዶ ንትግራይ ኣይኮኖም ዶ ንኢትዮጵያ ንክልል ኣምሓራ ንክልል ኦሮሞ ንብል ዘለና ፀላኢ ናይ ህዝቢ ሱዳን ፀላኢ ናይ ህዝቢ ጅቡቲ ናይ ኩለን ከባቢና ዘለዋ ፀላኢ ቀዳማይ ፀላኢ ኢሳያስ እዩ ስለዚ ዝኸበርኩም ኤርትራውያን ሕጂ መጓዓዝትናን ዘይ መጓዓዝትናን ክንፈልየሉ ንክእል እዋን ሕጂ እዩ ኣብ ደገ ኣብ ሓደ እዋናት ዝመፅእ ዝነበረ ዘረባታት ፅርፍታት ካልእ ኣብ ሚድያታት ዝነበረ ዝተፈላለየ ጉዳይ ብጀካ ምብትታን ንድሕሪት ምምላስ ስዘይ ኮይኑ ንቅድሚት ገፅ ከሰጉመና ኣይከኣለን ዓገብካ ክንብል ፅኒሕና ዝተፈላለየ እዋን ገለገለ መፅእ እዚ ወያነ እንድዩ እዚ ዓጋመ እንድዩ እዚ ትግራዋይ እንድዩ እዚ ከምዚ እንድዩ ብፍላጥኹም ብዘይ ፍላጥ ክስራሓሉ ፀኒሑ ብፍላይ ከዓኒ ደገፍቲ ናይ ህግደፍ እቶም ልኣዝዮም ልኡኻት ብገንዘብ ዝሰርሑ ንምብትታን ዝተዋፈሩ ሰባት ከም ዘለዉ ክንፈልጥ ክንክእል ኣለና መንእሰይ ኣንታ ንፁህ መንእሰይ ዓድካ ትናፍቅ ዘለካ ስድራካ ትናፍቅ ዘለካ መሬትካ ትናፍቅ ዘለካ ፈታዊኻን ፀላኢኻን ሕጂ ፍለጥ ኣለል እዩ ኣለል እዮ ትፀላኢኻ ትተመን ኣለል እዮ ንሕና ኤርትራውያንና ክብርታት ኣለና ኤርትራ ከዓ ልኡላዊት ሃገር እያ ጉዳይ ናይ ባድመ ይመፅእ ኣብ ዝተፈላለየ እዋን ሰባት ይዘረቡ ብዛዕባ ጉዳይ ባድመ ክልላዊ ልኡላዊ መሬት ኤርትራ እዩ ናይ ኤርትራ ትማሊ ሕጂው ናይ ኤርትራ እዩ በቲ ኣህጉራዊ ብይን ዝተዋሃቦ ከዓ ባድመ ኣብ ውሽጢ ኤርትራ እትርከብ ቦታ እያ ከመይ ገይሩ ናይ ባድመ ጉዳይ ፍታሕ ንሕና ነዚ ሒዝናዮ ኣብቲ ዝመፅ ዘሎ ክልቲኡ ህዝብታት ተራኪቡ ሓደ ሓባራዊ ዝኾነ ናይ ፍትሒ ዝኾነ ስርዓት ኣብ ዝትከረሉ ግዜ ንሕና ኮፍ ኢልና ብዛዕባ ባድመ ክንዛረብ ኢና ባድመ ናትና እዩ ናይ ኤርትራ ስለ ዝኾነ እዚ ኣብ መጀመላ ዘይኣቱ ዋጋ ዕዳጋ ዘይኣቱ ጉዳይ እዩ ሕጂ ግን ኣብ ዝተፈላለየ እዋን ከም ዝረአ ዘሎ ወላ ደለይቲ ፍትሒ ዝበሃሉ ገለገለ መንእሰያት ክርኢ ከለኹ ወያነ ካብ ባድመ ከይወፀት ሰላም የለን ልክ ከምታ ኢሳያስ ዝዝምራ ዝነበረ መዝሙር 20 ዓመት እዚ መዝሙር እዚ ተዘሚሩ ወያነ ካብ ባድመ ከይወፀት ቅዋም ኣይትግበርኒ እዩ ወያነ ካብ ባድመ ከይወፀት ሰላም የለን ወያነ ካብ ባድመ ከይወፀት ባኒ ኣይትሕተቱ መሰል ኣይትሕተቱ ማይ ኣይትሕተቱ ምክንያቱ ባድመ ብወያነ ተታሒዙ ኣሎ
ወያነ ክትወረና እያ ወያነ ምቅራብ ትገብር ኣላ ተዳሎ ንሙሉእ ሓይልታት ምክልኻል ታዕሊም ለይትን መዓልትን ኣብ ማዓስከራት ኣቲኻ ታዕሊም ጋማን ዘብዘብ ናይ ጉዕዞ እግሪ ምክንያቱ ወያነ ክትመፅ እያ። እዚ ነዊሕ ዓመታት 20 ዓመት ሰሪሕሉ ኢሳያስ ነዚ ጉዳይ እዚ 20 ዓመት ልካ ከምቲ ሓደ ናይ ዓረብ ቆልዓ መታን ክስንብድ እስራኤል ትመፀካላ ዝብሎ እዚ ከዓ ወያነ ትመፀካላ ተባሂሉ እዩ። ሕጂ ንሕና ኣብዚ ሰዓት እዚ ምበዓል ሕጂ ናይ ሓባር ፀላኢ ክነውድቕ እንድሕር ኮይና ናይ ሓባር ጉዕዞ ናይ ሓባር ምሕዝነት ክንገብር ኣዝዩ ኣገዳሲ እዩ ኣብ ዝተፈላለየ እዋናት። ምክንያቱ ንሕና ክንሕገዝ ንደሊ ኣለና። ምክንያቱ ኣዝዩ ሓደገኛ ዝኾነ ተመን ሓደገኛ ዝኾነ ፀላኢ ኣብ ገዛና ኣሎ። ነዚ ኣብ ገዛና ተቐሚጡ ዘሎ ተመን ሓጉዝና ኣቃትሉና ምባል ነውሪ ኣይኮነን። በዓልና ክንቀትሎ ኣይከኣልናን። ሪያሊቲ እዚ እዩ። ሕጂ ምፅእ ኣምፃ ኣቢልካ ልዕል ኣቢልካ መዓት ኣብ ደገ ዘሎ መዓት ደሮና ንሕና በዓልና ክንዶ ኢና ጉዳይና በዓልና ኣለናዮ ኣይድልየናኒ ከምዚ ኣይድልየናኒ ከምዚ ዝበሃል ኣዘራርባታት ፈራዕራዕ ጥራይ እዚ ፈራዕራዕራዕራዕ። ምክንያቱ ክግበር ተዝኽእል ዳ እሞ ጥፊእና ኒና እንታይ ተሪፍና እንታይ ተሪፍና ቀጥቂጥና ፈላሊና በታቲንና እቲ ኩሉ ኣብ ርእሲ ኤርትራውያን ወሪዱ ዘሎ ግፍዕን ኣደራዕን መወዳእታ የብሉን። ሕጂ ግን ነፍሲ ወከፍ ቀዳማይ ፀላኢና ፈሊጥና ኣንፃር ቀዳማይ ፀላኢና ክንዓጥ ክንክትት ትግባአና። ክተት ኣንፃር ኢሳያስ፣ ክተት ኣንፃር ስርዓት ህግደፍ። እዚ እዩ ዝመፅእ ዘሎ ጨናፍር ናይ ባድሜ ወያነ እንተዘይወፅያ ወያነ ከምዝተዘይኮይና ከምዝተዘይኮይን ዝበሃል ዘሎ ኣብዚ ሚድያታት ዝስራሕ ዘሎ ስራሓት እዚ ንድሕሪት ገፁ ዝኸይድ እምበር ንቅድሚት ገፁ ከብለና ኣይክእልን። ኤርትራውያን ኢና፣ መልክዕና ኤርትራውያን፣ ቋንቋና ኤርትራውያን፣ ክብርታትና ኤርትራውያን ኢና። ብዝኾነ ይኹን እዋን ዘይብለል ክብርታት ኣለና። ተጋዲልና ዋጋ ከፊልና ዘምፃናዮ ክብርታት ስለ ዝኾነ ብዝኾነ ይኹን ሓይሊ ዝምንጠል ኣይኮነን። ሕጂ ግን ንሕና ብፍላይ ኣብዚ እዋን እዚ እቲ ሙሉእ ህዝቢ ትግራይ እምቢ ንኣብይ ዝበሎ ቀሊል ኣይኮነን። ሓድነት ስለ ዝገበረ ህዝቢ ትግራይ ሙሉእ ህዝቢ ትግራይ ከም ሓደ ሰብ ኮይኑ ስለ ዝተቃለሰን እምቢታ ከዓ ስለ ዘስምዐን ኣሃ ኢሎም እቶም ፀላእቲ ዶክተር ኣብይ ሕጂ እንታይ ኮይኑ ኣብ ሃልወሳ ኣትዩ፣ ኣብ ዕግርግር ኣትዩ፣ ኣብ ምብህራር ኣትዩ፣ ካብ መደቀሲኡ እውን ክብህረሉ ዝኽእል ኩነታት እዩ ተፈጢሩ ዘሎ ሕጂ ከምዚ ማለት ርእየናዮ መበል 45 ዓመት ቀሊል ኣይኮነን። ስለዚ ንሕና ከም ኤርትራውያን ንሕናን ተጋሩን ትማሊ ንፀላእትና ሲዒርና እዮም ኣላሻ ቢልናዮም ኣብ ሰጣሕ ጎልጎል። ስለምንታይ ብሓባር ስለተቃረስና፣ ስለምንታይ ብሓባር ስለተሰዋና፣ ስለምንታይ ብሓባር ብደም ስለዝፈረምና ተፈራሪምና ኮይና ናይ ደም ፌርማታት ኣለና ሰነዳት ኣለና ሕጂ ከዓ ክንደጉመ ኣለና። እዚ ምድጋም ናይዚ ታሪክ እዚ ማለት ፅግዕተኛ ምዃን ኣይኮነን። ምክንያቱ ሓደ ናይ ሓባር ፀላኢ ክወረካ ከሎ ሓባራዊ ተበግሶ ትወስድ። ምክንያቱ ንክልቴኻ ብማዕረ ዝሃርመካ ብማዕረ ዘጥፋካ መታን ክልቴኻ ብሓንሳብ ከይትድምሰስካ ሓባራዊ ቅልፅምካ ከተዋህድ ኣዝዩ ኣገዳሲ እዩ። ስለዚ ሕጂ ንሕና ኤርትራውያን ምዝ ተፈጢሩ ዘሎ መድረኽ ሕጂ ኣብዚ እዋን እዚ ብፍላይ ከዓኒ ህዝቢ ትግራይ ከም ሓደ ሰብ ኮይኑ ደው ኢሉሉ ኣብ ዘሎ ግዜ ንሕና ከዓ ከም ሓደ ሰብ ኮይና ኣንፃር ኢሳያስ ደው ክንብል ሰዓቱ ሕጂ እዩ። ደወል ይድወል ኣሎ ምስ ሙሉእ ህዝቢ ትግራይ ብሓባር ኣንፃር ቀዳማይ ፀላኢ፣ ቀዳማይ ፀላኢ ኢሳያስ እዩ። ኣብ ካልእ ሃለውለዋይ ትእተው ኤርትራውያን ኣብ ዘይከውን ነገራት ትሚልካ ዘይኮነ ውድዓውነት ዘይብሉ በራራ ዓው ኣይትእተው ሕጂ እዚ ነፍሲ ወከፍ ኤርትራዊ ክፈልጦ ዘሎ ጉዳይ እዩ። ንሕና ዲና ሲዒርና ኣብ ውሽጢ 30 ዓመት ኢሳያስ ሲዒርና መን ሲዒር ዘሎ ኣብ 30 ዓመት ክሳብ ክንደይ ዝኣክል ጠፊና ኣለና፣ ክሳብ ክንደይ ዝኣኽሉ ምሁራት ጠፊኦም ኣለው፣ ክሳብ ክንደይ ዝኣኽሉ መሪሕነት ናይ ህዝባዊ ግንባር ሓርነት ኤርትራ ናፅነት ዘምፅኡ ጀጋኑ፣ ክሳብ ክንደይ ዝኣኽሉ መራሕቲ ሃይማኖት ካብ እስላምን ካብ ክርስትያንን ጠፊኦም ኣለው፣ ክሳብ ክንደይ ዝኣክል ዝሃገር እዚኣ ንድሕሪት ባዶሽ ኮይና ኣላ ባዶሽ። ሓደ ሰብኣይ
ምክንያት ግን ገይሩ እዚ ኩሉ እዚ ዕንወት ተረኪቡ ዘሎ ብሰንኪ ወያነ፣ እዚ ኩሉ እዚ ድሕረት ተፈጢሩ ዘሎ ብሰንኪ ወያነ፣ እዚ ኩሉ እዚ ቤት ማእሰርታት ዳ ብምንታይ ተሓሪፁ? ስለምንታይ ዳ ዩኒቨርሲቲ ተዓፅዩ? ስለምንታይ ዳ ኩለን ትካላት ናይ ቆጠባ ዳ ዓንየን? ስለምንታይ ፋብሪካታት ዓንዩ? ባዕሉ ፋብሪካታት ኣዕንይወን፣ ባዕሉ ነዘን ኩለን ፋብሪካታት ከም ዝዕፀዋ ገይሩ። ሕጂ ተገምጢሉ ፋብሪካታት ተዓፅየን። እና ሜሬንጊ ሓንቲ ካብተን ዝዓበየ ናይ ጥርሙዝ ፋብሪካ ዝነበረት እኳ ተዓፅያ፣ ባዕሉ ኢሳያስ ዓፂዋ ኣፍሪሶም። እንዳ ሜሬንጊ ካሕሳይ ገብረ ሂወት ኣብቲ ማናጀር ዝነበረሉ ግዜ እንዳ ሜሬንጊ ነታ ፋብሪካ ኣምፅኦም ኣዕንዮማ፣ እናሰርሐት ኮላ፣ እናሸጠ ከሎ፣ ፍርያቱ እናኸደ ከሎ፣ ንኢትዮጵያ እንዳኸደ ከሎ ጠረሙስ ኣብ ዝተፈላለየ ክሳብ ስዑድያ ዝኸደሉ ዝነበረ ግዜ እዩ። ኤክስፖርት ዝግበር ዝነበረ ሞካ ሕፃ ብሕፃ እዩ። ዝኾነ ይኹን ማተርያል ዘየድልዮ ሕፃ ጌርካ ጠረሙስ ዝሰርሕ ክትሕደስ እያ ፋብሪካ እዚኣ። ኣነ ንገዛ ርእሰይ ኣብቲ ፋብሪካ ከይደ ካሕሳይ ገብረ ሂወት ምሳይ ናይ ቀረባ ዕርክነትን ኣፍልጦን ስለ ዝነበሮ ካሕሳይ መናጀር ኣብ ዝነበረሉ ግዜ ከይደ ምስ ተዘራሪበ እታ ፋብሪካ ንግንዳዕ ክትግዕዝ እያ ተባሂላ ባዕሎም ቡልዶዘር ኣምፅኦም ኣፍሪሶሞ። ባዕሉ ትእዛዝ ናይ ኢሳያስ እዩ። ሕጂ መፅኡ ፋብሪካ ጥርሙዝ ፈሪሱ። መን ኣፍሪስዎ? ኣነ ረድ ድ ኣፍሪሰ እዮ ወልደ ህላሰ ወይ ገር ህላሰ ድ ኣፍሪስዎ? ባዕሉ ኢሳያስ እኳ ኣፍሪስዎ። ምክንያቱ ሃገር ብቁጠባ ክትመውት ኣለዋ፣ ህዝቢ ብጥሜት ክግዛእ ኣለዎ። ዝኾነ ይኹን ብወደባት ዝመፅእ ካብ ደገ ረድኤት ከይመፅእ ዘይቲ ከይኣቱ ስርናየ ከይኣቱ ወደባት ናይ ብሓቂቲ ክሬን ክሳብ ዝምርት ብጨው ክሳብ ዝምርት ኮይኑ እዚ ሓደ ካብቲ መደባት ናይ ኢሳያስ እዩ። እዚ ኩሉ እዚ ከ እንታይ ሕጂ ከምዚ ኣብ 2018 ዝመፀ እምበር ሕጂ ክልቲኦም እዚኦም መፂኦም ሕጂ እ ንወያነ ብሰሜንን ብደቡብን ጌርካ ምቅርቃራ ልክዕ ከምዚ ርሱን ማሓረሻ ከምኡ ጌርካ ኣብ ታሕቲ እንኩዲኖ ብላዕልካ ማሳ ጌርካ ንወያነ ምቅጥቃጣ ወያነ ንድሕር ተቅጥቂጣ ክልቲኦም እዚኦም ብሰላም ክነብሩ ክእል እዮም። ወያነ ንድሕሪ ኣብ ፖለቲካዊ ስልጣን ዘየላ ክልቲኦም እዚኦም መራሕቲ እዚኣቶም ቃሕ ዝበሎም ክገብሩ ክእል እዮም። ነቲ ህዝቢ ክበታትን ክገዝዎ ክእል እዮም። ገደብ ዘይብሉ መግዛእቲ ከካይዱ ክእል እዮም። ስለዚ ንሕናን ተጋሩን ሕጂ እውን ዘድልየና ዘሎ ሓድነትን ስጥመትን ሓባራዊ ኣካይዳን ስለ ዝኾነ ነዚ ሓባራዊ ኣካይዳ እዚ ኣፀቢቕና ክንሰርሐሉ ኣዝዩ ኣገዳሲ እዩ። ምስ ከምዚ ዝኣመሰለ ጉዳይ ኢና ሕጂ እምበር ንሕናን ተጋሩን ንብል ዘለና ኣብዚ ዕስራ ዕስራ ለውጢ ከነምፅእ ንብል ዘለና ትክክል ከዓ ከም ንሪኦ ዘለና እቲ ኩሉ መንፈስ እቲ ኩሉ ኣካይዳ ናይ መሪሕነት ህዝባዊ ወያነ ሓርነት ትግራይ ከምኡ ኸኒ ናይ ዶክተር ደብረፅዮን ዝበሎ ኣብዚ ኣብ ዝተፈላለዩ ኣጋጣሚታት ትገልፅ ወፀንሑ እውን ልክዕ ንህዝቢ ኤርትራ ዝድግፍ ንህዝቢ ኤርትራ እውን ዘተባብዕ ከምቲ ኩሉ ግዜ ዝብልዎ እውን ትግራይ ገዛኹም፣ ትግራይ ቤትኩም፣ ትግራይ ምድሪ ቤትኩም ዝበሃል ስለ ዝኾነ ንሕና ነዚ ተዋሂቡ ዘሎ ዕድል ብክፉት መንገዲ ክንሪኦን ብቕኑዕ ልቢ ክንቅበሎን ኣዝዩ ኣገዳሲ እዩ። ክንሕግዘኩም ንዑ ገዛኹም ከነትወኩም ዝከኣለና ከም ሓው መጠን ህዝቢ ኤርትራ ክንሕግዞ ድልዋት ኢና ኣብ ዝበሃሎ ዘሎ ግዜ እንታይ ይፀገምና? ፅቡቅ ሓግዙና ብሓባር ነዚ ፀላኢ እዚ ንስዓሮ እዚ እዩ። ኣብ ከምዚ ዝኣመሰለ ጉዳይ ከዓ እጂ ፅባሕ ንግሆውን ኢሳያስ ኣብ ምውዳቅ መን እዩ ዝያዳ ኣበርኪቱ፣ መን እዩ ጥኢት ተኩሱ፣ መን እዩ ስንቀ ኣቀቢሉ፣ መን እዩ ሞራል ሂቡ ተስፋ ሂቡ ዘይኮነ ሓባራዊ ትማሊ ብሓባር ተጓዕዝና ብሓባር ተቃልስና ናይ ሓባር ፀላእካ ድምስና እዮ ኣይምተን ደንሰሰን ምናልባት ከምቲ ኣነ ዝርዮ ኩሉ ግዜ ዝግምቶ ኣብቲ ብድሕርቲ ዝነበረ ከበድቲ ኩናታትን ወረራትን ዝነበረ ግዜ ምናልባት ክልቲ ህዝብታት እንተዘይተሓጋገዝ ነይሩ፣ ክልቲ ውድባት ብሓባር እንተዘይሰርሕ ነይሩ፣ ኣንፃር ፀላእ እንተዘይምክት ነይሩ ሲ ሰውራ ኤርትራስ ምትዓወቶ ዶ ኢልካ ትሓስብ? ሰውራ ኤርትራ ምትዓወቶ ዶ? ገድሊ ትግራይ ከ ምትዓወቶ ዶ? መንግስቲ ሃይለማርያም ሲ ምወደቀ መሃደሞ ዶ ኢልካ እውን ትሓስብ ኢኻ። ስለዚ ትማሊ ዝነበረ ናይ ብሓቂ ልቦና ዝመልኦ ምትሕግጋዝ ናይ ክልቲ ህዝብታት ናይ ክልቲ ውድባት ሕጂ እውን ንሕናን ተጋሩን ነናትና ክብርታት ሒዝና ነናትና ቦታ ሒዝና ነናትና ዶባት ኣኽቢርና ተኸባቢርና ክንነብር ከምቲ ናይ ቀደም ንቡር ህይወት ክንመልስ ኣብ ዝተፈላለየ እዋን ኣብ ፅቡቕን ኣብ ሕማቕን ክንራኸብ እቲ ግዜ ሕጂ
ተኸፊቱሎ እዚ ተኸፊቱ ዘሎ መድረኽ ከዓ ሕጂ ክንጥቀመሉ ስለ ዘለና ከምዚ ክገልፆ ፀናሕኩ። ነፍሲ ወከፍ ኤርትራዊ ካብ ድቃስካ ክትባረበር ኣገዳሲ እዩ። ብፍላይ ከዓ ኣብ ሚድያታት ዘለኹም ሕጂ ወያነ ከምዚ ክትገብር ኣለዋ ናይ ወያነ ጉዳይ ዝበሃል ዘሎ ደለይቲ ፍትሒ ንድሕር ኮንኩም ፍትሒ ንምርካብ ዓድና ንእቶ ዓድና ኣቴና ሽዑ ኣብ ባይቶና ኮፍ ኢልና ሕንፃፅና ሓንፂስና ዘለና ጉዳይ ናይ ባድመ ድዩ ዘለና ጉዳይ ክርኢና። ምክንያቱ 20 ዓመት ባድመ ኢሉ ኢሳያስ ደገፍቲ ናይ ኢሳያስ ካ 20 ዓመት ባድመ ኢልኩ ዝተበፅሐ ነገር የለን ዝተፈትሐ ነገር ከዓ የለን። ምክንያታት ትፍጠር ኣብ ዝተፈላለዩ እዋናት ዝመፅእ ጉዳይ እዩ። እዚ ጉዳይ እዚ ከዓ ንዓና ዝምልከት ጉዳይ እዩ። ስለዚ ዝኸበርኩምን ዝኸበርክንን ኤርትራውያንን ፈተውትን እዚ ሕጂ ተረኪቡ ዘሎ መድረኽ ብሓባር ናይ ምቅላስ ኣንፃር ፀላእቲ ክንሰርሓሉ ኣዝዩ ኣገዳሲ እዩ። እዚ ዕድል እዚ ከየምልጠና እዚ ዕድል እዚ እንተ ሓንሳብ ሓሊፉ ኣብ ሰማያት ኤርትራን ኣብ ሰማያት ትግራይን ዘሎ ከቢድ ደበና ንሪኦ ስለ ዘለና ነዚ ከቢድ ደበና እዚ ናይ ብሓቂ ናይ ሰላም መጥፍዕ ተኩስና ክንብትኖ እንድሕር ኮይና እቲ ኣይሂ ፀሊም ደበና ክብተን ሰላማዊ ዝኾነ ማይ ክመፀና እንድሕር ኮይኑ ዝናብ ክመፀና እንድሕር ኮይኑ ሰላማዊ ዝኾነ ህይወት ክንሕልፍ እንድሕር ኮይና እቲ ሕጂ ረኪብና ዘለና ዕድል ምስ ህዝቢ ትግራይ ብሓባር ንናይ ሓባር ፀላእቲ ምድምሳስ ሰዓቱ ሕጂ ክንጥቀመሉ ኣዝዩ ኣገዳሲ እዩ። ምክንያቱ ከምቲ ኩሉ ግዜ ነብሉ ሕጂ ናይ ኢትዮጵያ ኩነታት ብዙሓት ሰባት ብዛዕባኡ ትንትን እዮም ኣብ ዝተፈላለዩ እዋን ንዓይ እውን ፅሑፍለ እዮም ኣብ ኢሜይል ይኹን ኣብ መሰንጀር ይኹን ብዛዕባ ህሉ ኩነታት ናይ ኢትዮጵያ ብዙሓት ይገልፁ ኣለዉ። ካባይ ንላዕሊ ብቀረባ ዝምልከቶም ሰባት ስለ ዘለዉ ኩነታት ናይ ኢትዮጵያ እዚ ሕጂ ዝኸይድ ዘሎ ኣካይዳ እውን ኣዝዩ ሓደገኛ እዩ። ናይ ብሄራትን ናይ ካልእን ሕጂ መፅ ዘሎ እዚ ናይ ልምዓት ፓርትን ዝበሃል ዘሎ ኩሉ እዚ ዶክተር ኣብ ከዓ ብወግዒ በዓል ዝገልፆ ዘሎ ንኩናት ዘለዓዕል ዘራሳስን ኩነታት ሓዊ ዝውልዕ በዓሉ ዝዛረቦ ዘሎ መድረታት እውን ቀሊል ኣይኮነን። ምክንያት እዚኣ ከ እንታይ እያ? ንማዕፂት ትውሕጥ እያ እሞ ንምውፃእ ከፋኣኪ ሕጂ ከዓ ማዕፂት ትውሕጥ ኣሎ ዶክተር ኣብይ ምውፃእ ክትከፍያ